ሃይ እንዴት ናችሁ ውድ ተመልካቾቼ እንኳን በሰላም መጣችሁ ወደኔ ቻናል። ዛሬ ይዤላችሁ የመጣሁት ቪዲዮ ከወትሮ ለየት ባለ መልኩ የሚዘጋጅ ምርጥ የዶሮ ወጥ አሰራር ነው። ይሄ ዶሮ በኦቨን ነው የሚሰራው እና ቤታችን በርበሬ እንዳይሸት በጣም ይረዳናል። በዛ ላይ ደግሞ በጣም ጊዜ ቆጣቢና ፈጣን በቀላል መንገድ ማዘጋጀት የምንችለው ጣዕሙ ደግሞ የሸክላ ዶሮን የሚያስንቅ በጣም ቆንጆ ዶሮ ወጥ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ተቀላቀሉ። አሁን ወደ አሰራሩ እንገባለን። እሺ መጀመሪያ ዶሮአችንን እናዘጋጃለን። የፈለግነውን እኔ ታፋ ብቻ ነው ማደርገው። እግርም ክንፍም ማድረግ ትችላላችሁ። ብዙ ጊዜ ይሄ ፈረሰኛ ምናምን ቦታ ይዛል እንጂ ብዙ ጥቅምም ስጋም የለውም። ስለዚህ እነሱን አላደርግም እኔና ቅመም እናዘጋጃለን። ነጭ ሽንኩርት የተፈጨ፣ ኮረሪማ 1 ሻይ ማንኪያ እና ጨው እንዳስፈላጊነቱ። ከዛ የወይራ ዘይት ነው የማደርገው፣ ግን የአትክልትም ዘይት ማድረግ ትችላላችሁ። እና ጦሲኝ እርጥብ ካለ እርጥቡን ከሌለን ደረቁንም ችግር የለውም። እነዚህን ሁሉንም አንድ ላይ እናዋህዳቸዋለን። ከዛ ዶሮውን በዚህ በደንብ አድርገን ከላይም ከውስጥም እሽት እናረጋውና ከድነን እናሳድሯል። ከቻለን እናሳድረው። እኔ አሳድሬ the next day ነው የምሰራው። ግን እንደዛ ካልቻለን ደግሞ 1 ሰዓት 2 ሰዓት ከድነን እንደዚህ ከቀመም ነው በኋላ በደንብ እንዲዋሃድ ፍሌቨሩ ውስጥ እንዲገባ ፍሪጅ ውስጥ እናቆየዋለን። ወዲያው መስራት ይቻላል፣ ችግር የለውም። ግን የበለጠ ጣዕም ይኖረዋል እንደዛ ስናደርግ። እና ይሄንን እንደዚህ ሸፍኜ እኔ አሳድሬዋለሁ። ከዛ ካደረ በኋላ በንጋታው ኦቨን ውስጥ 170 ዲግሪ ሴልሺየስ ላይ ለ20 ደቂቃ ግሪል አድርገዋለሁ። እና እሱ ግሪል እስኪሆን ድረስ ሽንኩርቱን ማቁላላት እንችላለን። ብዙ ጊዜ አይፈጅም፣ 20 ደቂቃ በቂው ነው። እኔ መጀመሪያ ዘይት እንደወትሮ አሰማለሁኝ። መጀመሪያ ሽንኩርቱን ካደረግነው ውሃ ይተፋልና እሱ ውሃ እስኪመጥ ምናምን ጊዜ ይገላል። እንደዚህ ግን ስናደርገው ከ5 ደቂቃ በፊት በላይ አይወስድምና ዘይቱን አስምቼ ሽንኩርቱን አረጋለሁ። በ5 ደቂቃ ውስጥ በደንብ በስሎ ብራውን ይሆናል ሽንኩርቱ። ከዛ ከ5 ደቂቃ በኋላ ቲማቲም ፈጭተን ፍሬሽ ካለን ፍሬሽ ይመረጣል፣ ቲማቲም እንጨምርበታለን። ነጭ ሽንኩርትና ዝንጅብል 1 ማንኪያ እየተፈጨ እናደርጋለን። ይሄ ጥቁር ቅመም ነው፣ የወጥ ቅመም ማለት ነው። ኮረሪማ ትንሽ እና ቁንዶ በርበሬ ሁሉንም ግማሽ የሻይ ማንኪያ ካደረግን በቂ ነው። እና በርበሬ እንደ ፍላጎታችሁ፣ ግን እኔ 3 የሾርባ ማንኪያ ነው ያደረኩት። ሁሉንም አንድ ላይ አድርገን ምንም ችግር የለውም። የግድ በተራ እያንዳንዱ ማቁላላት አይጠበቅብንም። ይሄ ፈጣን በሆነ መልኩ በጣም ጣፋጭ የሆነ ዶሮ ወጥ እንዴት እንደምናዘጋጅ የሚያሳይ ነው። ስለዚህ እንደሌላ ጊዜው ለየብቻ ሁሉንም ማቁላላት አያስፈልግም፣ በኦቨን ስለምንሰራው ማለት ነው። እና ሁሉንም እንደዚህ እናዋሃዳለን። ድስት የምትጠቀሙት ደግሞ መጀመሪያ ላይ ሶሪ ሳልነግራችሁ ኦቨን ውስጥ ሊገባ የሚችል ድስት ተጠቀሙ፣ በኋላ ኦቨን ውስጥ ስለምንከተው። እና እንደዚህ በደንብ አቁላልተን ይሄንን 5 ደቂቃ ካቁላላ ነው በቂው ነው። እና ትንሽ ውሃ እናደርጋለን። ቀጠን ያለ ወጥ የምትፈልጉ ከሆነ ውሃውም የፈላ ውሃ በዛ ማድረግ ነው።
እና ውሃ እንደዚህ እናደርጋለን። ቀዝቃዛ አታድርጉ። ውሃም የፈላ ቢሆን ይመረጣል። ከዛ ዶሮአችን ኦሬዲ በስሏል። 20 ደቂቃ በቂው ነው። እና ጁሱን ደግሞ እንዳንደፋው መረቃለው የራሱ ዶሮውን እንደዚህ ግሬት ካረግነው በኋላ ቁሌቱ ውስጥ እንጨምረዋለን። እንደዚህ ተደርጎ ሲሰራ የፈረንጅ ዶሮም ቢሆን ጣዕሙን በጣም ቆንጆ ነው፣ ደግሞ አይፈረካከስም። እሳቱን ቀንሰን ዶሮውን ከጨመርን በኋላ ይሄ የዶሮ መረቁንም እሱ ነው ደግሞ በጣም የሚያጣፍጠው። ዶሮውን መረቁን እንጨምራለን። መረቁን እንደዚህ ከጨመርን በኋላ ጨው ትንሽ እናደርጋለን። ጨው ዶሮውን ስንቀመምም ስላደረግን ቅድም እንዳይበዛ በትንሹ እናደርግና እንደዚህ አዋህደ ነው ከድነን ኦቨን ውስጥ ኦቨናችንን አስቀድመን እናሰማና 170 ዲግሪ ሴልሺየስ ላይ ለ40 ደቂቃ እናበስለዋለን። 170 ያደረኩት እኔ በጣም ወፍራም ስለሆነ ነው። ይሄ ድስታችሁ ግን ሳሳ ያለ እሳት የማይችል ነገር ከሆነ ቀንሱት ወደ 160። ቀስ ብሎ ሲበስል ነው ቆንጆ። እሱ እስኪበስል እንቁላል እንደዚህ ቀቅለን እናዘጋጃለን እና ከ40 ደቂቃ በኋላ የኔ ዶሮ እንደዚህ ቆንጆ ሆኖ በስሏል። ስቲል ይንተከተካል። ይሄ ድስቱ ወፍራም ስለሆነ እሳቱን ግለቱን ይዞት ይቆያል። ለዛ ነው እና ለወጡም ቆንጆ ነው ደግሞ እንደዚህ ወፍራም ድስት ብንጠቀም። እንቁላል ሰንጠቅ እያደረግን ውስጡ ሶሱ ገብቶ ጣዕም እንዲኖረው ማለት ነው። እንደዛ እናደርግና ጫን እንለዋለን ወደ ውስጥ እንዲገባ በደንብ ሶሱ እንዲዳረሰው እና ቂቤ እንዳስፈላጊነቱ አድርገን በመጠኑ መልሰን ኦቨን ውስጥ አጥፍተነው ኦቨኑን ግን በዛው በግለቱ 5 ደቂቃ እናቆየው በደንብ እንዲዋሃድ ለእንቁላሉም ለቂቤውም ማለት ነውና እንደዛ አድርገን ወይ ደግሞ ጋዝ ላይም ማድረግ እንችላለን። ለ5 ደቂቃ ችግር የለውም። እና 5 ደቂቃ ኦቨን ውስጥ ከተጨው ይሄንን ይመስላል። ይሄ ዶሮ በጣም ከምትጠብቁት በላይ ጣዕሙ ልዩ ነው። ልክ በሸክላ እንደሚሰራው አይነት ዶሮ ነው ጣዕሙ። በጣም ተወዱታላችሁ፣ ሞክሩት። እንግዲህ ቪዲዮውን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉ። ለቻናሌ ደግሞ አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ተቀላቀሉ። የደውል ምልክቷንም በመጫን ሌላ ጊዜ አዳዲስ ቪዲዮ ሲሰራ ኖቲፊኬሽን እንዲደርሳችሁ ማለት ነው። እስካሁን ስለተከታተላችሁ ሁላችሁንም በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።